تناسلن تكبراتشو يهب ريديو بيت سبوچن نادماشو چلتون يهب ريديو زيناوچن ناسماشو لن زيناو من ناسماشو نابتما صفاننا تامرو قدان يهزاري مسكرا ماسرا سبات كنولة شاسرا سدستامتولت زيناوچن كما سماتاچن بفيت لكرستن نامن التكتاوچ انكوان لبرهانا مسكالو عدرساچو يهان ملكا منيو تاچن انقلس اللن كالتو زيناوچ بفيت عرست زيناو الناس قدما لن በጎንደር የቀጠለው ወታደራዊ ጥቃት መስቀልና ዓለም አቀፉ ዘገባ የጎሳ ተኮሩ ግጭት አሰተኛው ሪፖርት የትግራይ መርዶ ዝግጅት የማህበራዊ ሚዲያ ጣጣው አደጋ የቬጋስ ተቃውሞ ተጓዦችና የማህፀን ምርመራ የሚሉና ሌሎችም ወቅታዊ ዜናዎች አሉን ዝርዝሩን እነሆ በማከለይ ጎንደር የፋኖ አደረጃጀቶች በወሰዱት ያልተጠበቀ ጥቃት ሁለት ከተሞችን ነጻ ማውጣታቸውና ጦርነት በአከባቢው ዛሬም መቀጠሉ ታውቋል። ፋኖ በማከለይ ጎንደር ዞን የሚገኙትን አለፋና ጣቁሳን መቆጣጠሩና በአገዛዙ ወራሪ ኃይል ላይ ከፍተኛ ወታደራዊ ጉዳት ማድረሱን ከአከባቢው ወጡ መረጃዎች ይገልጻሉ። የገዢ ብልጽግና ፓርቲ በሕገ ወጥ መንገድ በአማራ ህዝብ ላይ ከፈተውን ጦርነት ተከትሎ ያሰማራው ሰራዊት በህዝብ ላይ የሚያደርሳቸውን ሰባይ ጥቃቶች በመቃወም በተደጋጋሚ በአገዛዙ ወታደሮች ላይ ፋኖ በሽምቅ የሚወስዳቸው ጥቃቶች ተጠናክረው የቀጠሉ ሲሆን በተለይ በቅርቡ በጎንደር የተለያዩ አካባቢዎች ያለው ውጊያ ተጠናክሮ መቀጠሉ ታውቋል። በማከለይ ጎንደር በተወሰደው በዚህ ወታደራዊ እርምጃ ለፋና ጣቁሳን ከመቆጣጠር አልፎ አገዛዙ የደረሰበትን ሽንፈት ተከትሎ በአካባቢው ስልክ አገልግሎት እንዲቋረጥ ማድረጉም ታውቋል። ምስራቅ ደምቢያ ከትላንት ጀምሮ ውጊያ እንዳለ ለፋኖ የቀረቡ መረጃ ምንጮች የሚገልጹ ሲሆን ዛሬ ማምሻው ላይ ተኩስ መቆሙ እየተገለጸ ቢሆንም በአካባቢው በጠላት ወታደሮች ላይ ከፍተኛ ጉዳት መድረሱ ታውቋል። አገዛዙ ለወረራ ያሰማራው መከላከያ ሰራዊት በንጹሃን ላይ ከመያደርሰው ጥቃት ዘረፋና ውድመት በተጨማሪ እርስ በርስ እስከመጋጨት የመድረሱ እየተገለጸ ሲሆን ከተለያዩ አማራ አከባቢዎች ባስቸኳይ እንዲወጣ ተደጋግሞ ጥሪ ሲቀርብ ቆይቶ አይዘነጋም። ይበንድ እንዳለ በትላንትናው ዕለት ቆላ ድባጭ አይትን ፍራንዛና ማክሰኝት ላይ የአገዛዙ ወታደሮች ላይ የማራ ፋኖ የናደው ብርጌድ ከሰንጥቅ ብርጌድ ጋር በመሆን በወሰዱት ወታደራዊ ጥቃት በአገዛዙ ወታደሮች ላይ ከፍተኛ ጉዳት ማድረሳቸው ታውቋል። በምስራቅና ምዕራብ ጎንደር ያለውን እንቅስቃሴ በማስተባበር ካራቱም ግንባሮች ውስጥ በሶስቱ ጠላትን ሙትና ቁስለኛ ማድረጋቸው ከአከባቢው ወጣው ተጨማሪ መረጃ ይገልጻል። ቴድሮስ ብርጌድና ፋሲል ሻለቃ እንዲሁም ገብርዬ ብርጌድ በተሳተፉበት የነሻለቃ ሀብቴ ወልዴ ማጥቃት ሂደት የታየበት ውጊያ በአራት ሰዓት ውጊያ ውስጥ እንፍራዛን በትላንትና ሁለት መቆጣጠራቸው የተገለጸ ሲሆን ያለፈው መብረቅ የሚል ስያሜ የተሰጠው ሻለቃ ሽርብ የገባ በት የቆላ ድባ ውጊያም ጠላት የተረፈ እስከማይመስል ድረስ መደምሰሱ ታውቋል። ከባድ መሳሪያን ቆላ ድባ ተራራ ላይ ሲተኩስ የዋለው የጠላት ኃይል ማምሻውን በፋኖ በተወሰደበት የቆረጣ ውጊያ ሙሉ ለሙሉ መደምሰሱም ታውቋል። ከፋኖ አደረጃጀቶች ከስንጥቅ ብርጌድ ሁለት የፋኖ አባላት ሲሰው ከናዶ ብርጌድ አንድ አባል መሰዋቱ ታውቋል። የፋኖ አደረጃጀቶች ዋናውን ውጊያ በማድረግ የአገዛዙን ወታደሮች ከአማራ ክልል ጠራርገው ለማስወጣት ከሚያደርጉት እንቅስቃሴ ጎን ለጎን የደፈጣ ጥቃታቸውን አጠናክረው እንደሚገልጹ አገዛዙ ተጨማሪ ኃይል እያመጣ በአማራ ሕዝብ ላይ ግፍ ከመፈጸምና ጦርነት ከመቀጠል ይልቅ ወታደሮቹን በአስቸኳይ እንዲያስወጣ ተደጋጋሚ ጥሪ እየቀረበ ይገኛል። ሰሞኑን የአገዛዙ ወታደሮች መንፈሳዊ ቅርሶችን ጭምር በመልጦረ ማርያም ከተማ ለመዝረፍ ተንቀሳቅሰው በሕዝቡ ጥረት መክሸፉን ተከትሎ በሕዝብ ላይ ወሰዱትን እርምጃ በመቃወም በአካባቢ ያለ ፋኖ አደረጃጀት ከተማዋን ነጻ አውጥቶ መቆጣጠሩና ሕዝቡ ደስታውን መግለጹን ጠቅሰን መዘገባችን አይዘነጋም። አገዛዙ ሰሞኑን በጎንደር አካባቢ እየደረሰበት ያለው ወታደራዊ ጥቃት ተከትሎ እርስ በርስ እስከመወቃቀስና ለውጊያ ያሰማራቸው አዛዦች አንዱ ባንዱ ላይ ጣት እስከመቀሰር መድረሳቸውን ጠቅሰን መዘገባችን አይዘነጋም። በኢትዮጵያን ክርስቲያኖች በተለይ በኦርቶዶክስ ተዋህዶ እምነት ተከታዮች ዘንድ በከፍተኛ ደረጃ የሚከበረው ዓመታዊ የመስቀል ደመራ በዓል ኢትዮጵያውያን በተከፋፈለ ስሜት ማክበራቸው ተዘገበ። የፈረንሳዊ የዜና አገልግሎት አጃንስ ፍራንስ ፕሬስም የበዓሉን ድባብ በተመለከተ እንደዘገበው በንግስትም እለኒ ዘፍልስጤም አራተኛዋም ክፍለ ዘመን የእውነተኛው መስቀል ከተቀበረበት ተቆፍሮ የተገኘበትን ታሪካዊና ሃይማኖታዊ ክስተትን ለማክበር በየዓመቱ የሚከበረው የመስቀል ደመራ በትላንትና ሁለት በአስር ሺዎችም የተቆጠሩ ምዕመናን በተሰበሰቡበት በአዲስ አበባው መስቀል አደባባይ በብፁዓን አባቶችና በካህናቶች መሪነት መከናወኑን ዘግቧል። በክብረ በዓሉ ላይ የተገኙ አንድ ስማቸው መግለጽ ያልፈለጉ ካህን የመስቀሉ ኃይል የጠፋው የአንድነታችንን ይመልስልናል፣ ለዓመታትም የከፋፈለን የጠብ ግድግዳም በማፍረስም ልዩነታችን ወደኋላ እንድናሽቀነጥር ይረዳናል በማለትም ኢትዮጵያውያንና ልጆቿም እየተጋፈጡ የሚገኘውን ግጭቶችን፣ ጦርነቶችን፣ ጥላቻና ጭፍጨፋ
ጭፋዎችን በመሳለነትም አቅርበዋል። ከ80 በላይ ብሔረሰቦች በሚኖሩባት ኢትዮጵያም በሰሜን ኢትዮጵያም ትግራይ ክልል መቀሌ በዓሉን ያከበሩትም ቃልዩም ክሮስ የተባሉ ምእመን የመስቀሉ በዓልን ካለፈው ዓመት በተሻለ ሁኔታ ያከበርኩኝ ነው፣ ምክንያቱም ቢያንስም የጥይት ድምጽም አይሰማም፣ የተሻለ የሰላም አየር በመንፈሱ ነው። ይሁን እንጂ ድህረ ጦርነቱ የተከሰተው ጭንቀትና ድባቴ የመስቀል ክብረ በዓሉ ሙሉ በሙሉ እንዳላጣጥም አድርጎኛል ሲሉ ውስጣዊ ስሜታቸውን አጋርተዋል። ሌላኛይቷም የመቀሌ ከተማ ነዋሪ ማዓዛም ተክለማርያምም እንዲሁም በኢትዮጵያ ውስጥ የተቆለለው የኑሮ ውድነትም ቅድመ ጦርነቱ የነበረው የመስቀል በዓልን ለመድገም አለመቻሉንም ተናግረዋል። በኢትዮጵያና በኤርትራን በየዓመቱ መስከረም 17 የሚከበረው የመስቀል ደመራ ክብረ በዓል በዓለም አቀፉ የሳይንስ የትምህርትና የባህል ድርጅት በእንግሊዝኛው ምህጻረ ቃል ዩኔስኮ እንደ ፈረንጆቹ አቆጣጠር በ2013 የመስቀል ክብረ በዓል ከማይጨበጡ የሰው ልጅም ቅርሶች መካከል እንዲካተት መወሰኑ ይታወቃል። በዓሉን በመላው ዓለም ለምታከብሩ የብራዶ ቤተሰቦችም በድጋሚ እንኳን አደረሳችሁ። መጪው ዘመን የሰላም የፍቅርና የአንድነትን እንዲሆን ምኞታችንን ከወዲሁ እንገልጻለን። በአማራ ህዝብ ላይ ጦርነት የከፈተው አገዛዝ የመከላከያ ሰራዊቱን ስነ ልቦና ሊገነባ ነው የሚል ስልጠና መጀመሩም ተገለጸ። የአማራ ህዝብን ትጥቅ እናስፈታለን፣ ከትጥቅ አልፎ ቀበቶ እናስፈታለን በሚል እብሪት በአማራ ህዝብ ላይ ህገወጥ ጦርነት የከፈተው አብይ አህመድ አገዛዝ የተቆጣጠረው መከላከያ ሰራዊት ለወረራ የተሰማራው ሰራዊት በህዝብ ላይ የሚፈጽማቸውን ግፎች ተከትሎ ከጊዜ ወደ ጊዜ የህዝቡ ቁጣ እየጨመረ መሄድ፣ በፋኖ በኩል በተለያዩ አደረጃጀቶች የሚወሰዱት ወታደራዊ ድንገተኛ የደፈጣ ጥቃቶች እየጨመሩ መምጣትና በሰራዊቱ በኩል የመዋጋት ሞራል መውደቅ፣ እርስ በርስ አለመተማመን፣ የብሔር ግጭቶች እያደጉ መምጣታቸው የተገለጸ ሲሆን እርስ በርስ እስከ መታኮስ የደረሰውን ሰራዊት ስነ ልቦና እንገነባለን በሚል በአገዛዙ መከላከያ ተቋም በኩል ሰነድ እያዘጋጀን ነው ብለዋል። የቀድሞ ምርኮኛና የመከላከያ ሰራዊቱ ኤታ ማጆር ሹም ብርሃኑ ጁላ የግንባታ ሰነዶች ዝግጅትና ስልጠና ስራዎች ዳይሬክቶሬትን መጎብኘቱን የጠቀሰ መከላከያ ማህበራዊ ገጽ የመከላከያ ሰራዊት የስነ ልቦና ግንባታ ሰነዶች ዝግጅትና ስልጠና ስራዎች የመከላከያ ሰራዊቱን ስነ ልቦና ለመገንባት የግንዛቤ ማስጨበጫ የጽሁፍ ስራዎችን በማዘጋጀትና ተከታትሎ እንዲወያዩ በማድረግ ለተቋማዊ የአቅም ግንባታ ሂደት ክንውን አስፈላጊና ወሳኝ ስራዎች እየተገበረ ይገኛል ብለዋል። በጥቂት የሰው ኃይል ወቅታዊ መወያ ጽሁፎች፣ ብሔራዊ በዓላትና የሰራዊቱን ፕሮፌሽናሊዝም የሚያሳድጉ ሰነዶች የበላይ አመራር አቅጣጫዎችን ተከትለው በማዘጋጀትና ሰራዊቱ እንዲወያይባቸው በማስቻል ከፍተኛ የሆነ ግንዛቤ መፍጠር እየቻሉ ነው በማለት የተቋሙ መሪ የተባሉት ሜጀር ጀነራል እንዳልካቸው ወልደ ኪዳን ጭምር መናገራቸውን ይኸው ማህበራዊ ገጽ አስታውቋል። በተቃራኒው ለወረራ የተሰማራው ሰራዊት የስነ ልቦና ዝግጅት የሌለው በተደጋጋሚ በሚደርስበት የደፈጣ ውጊያ እስከ መማረር የደረሰና ለጦርነት የምታሰልፉን በብሔር ለይታችሁ ነው፣ የኦሮሞ ብሔር ተወላጅ የሆኑ የሰራዊቱ አባላት ከኋላ እንዲሰለፉ ይደረጋል፣ የአማራ የደቡብና የሶማሌን ጨምሮ የተለያዩ ብሔሮች ከፊት ሆነው እንዲዋጉ ታደርጓላችሁ በሚል ሰራዊት ውስጥ ቅሬታ መነሳቱና በአንዳንድ ግንባሮች እርስ በርስ እስከ መታኮስ መድረሳቸው መረጃዎች እየወጡ ሲሆን የግንባታ ሰነዶች ዝግጅትና ስልጠና ዳይሬክተሩ ተናገሩ እንደተባለው የጠላትን ስነ ልቦና ጦርነትና በሐሰት የተሞላ ማህበራዊ ሚዲያ ነጋዴዎችን ውዥንብር በማጋለጥ በምትካቸው ለሰራዊቱ ግንባታ የሚያግዙ ትክክለኛና ወቅታዊ ሁኔታዎችን አዘጋጅተን እያቀረብን ነው ማለታቸውም ተጠቅሰዋል። ያገዛዙ ወታደሮች በስልጣን ላይ ያለው በኦሮሞ ብልጽግና ፓርቲ የበላይነት የሚመራው ገዢው ፓርቲ ካለው ዘረኛና የወራሪ ፍላጎት ባሻገር የአማራ ህዝብን ሊወሩ የሚችሉበት ህጋዊ ምክንያት እንደሌላቸው ተደጋግሞ ሲገለጽ የቆየ ሲሆን በየግንባሩ የሚማረኩ ወታደሮችም ተገደው መሰለፋቸውን ሲገልጹ መቆየታቸው አይዘነጋም። የጠቅላይ ሚኒስትሩ አገዛዝ ሪፎርም አደርጋለሁ በሚል በህወሓት የበላይነት ቁጥጥር ስር በነበረው መከላከያ ሰራዊት ውስጥ የትግራይ ብሔር ተወላጅ የሆኑ ከፍተኛ መኮንኖች ከፍተኛ ቁጥር እንዲይዙ በማድረግ የሰራዊቱን አመራር የተቆጣጠሩበትን አሰራር አብይ አህመድ ስልጣን ከያዘ በኋላ ሙሉ ለሙሉ በኦሮሞ ብሔር ተወላጅ የሆኑ ጀኔራሎች ቁጥጥር ስር መሆኑን የሚጠቅሱ መረጃዎች ሲወጡ መቆየታቸው አይዘነጋም። ከዚህ ቀደም ትግራይ ውስጥ በነበረው ውጊያ መከላከያ ሰራዊቱ ሽንፈት እየተከናነበ መምጣቱን፣ የውጊያ ሞራል እንደሌለው፣ አንዳንዶች ታንክ ሳይቀር እየጣሉ መሸሻቸውን በሰራዊቱ ውስጥ የተደረገ ግምገማ አፈትልኮ መውጣቱ አይዘነጋም። በጊዜው ፋኖና የአማራ ልዩ ኃይል ከፍተኛ አስተዋጽኦ ማድረጋቸው በግምገማ ሲጠቀስ የቆየ ሲሆን ዛሬ በጠላትነት ሁለቱ ኃይሎች በጋራ መዝመታቸው ተደጋግሞ የተጠቀሰ ይገኛል። በዚያውን እዚህ አመጡን ምንም ባናውቀው፣ ያው እዚህ መጥተውን እዚህ መንገድ ላይ ሲደርስ ከአማኑኤል ተነስተን ሲመጣ እዚህ መንገድ ላይ ወረዱና ተኩስ ጀምሮ አለ። ምንም ሳናውቀውም ከፋኖቹ ጋር ገጣ ነው እንጂ ምንም የምንነገረን ነገር የለም። ዝም ብለን መጥተን እነሱ ግቡ አለን ገባል እና ብዙ ሰው ተመቶብናል። እናንተ እንደዛ ተመቷል
ሳናስቦ ነው እንደዛ ያደረገው። እሺ መጀመሪያ ስምሪት የሰጣችሁ ሰው ምንድን ነበር ያላችሁ? ምንም አልተነገረንም። እንብላችሁ ውጡና ይደገባል ይዞን ያመጣ እንጂ እንደዚህ አይነት ቦታ ተዳላችሁ እንደዚህ አይነት ውጋት ዋጋላችሁ ብሎ አልተነገረንም። እንብላችሁ ማለት ነው። በሰሜን ኢትዮጵያ ለሁለት አመታት ሲካሄድ የቆየው ደም አፋሳሽ ጦርነት በደቡብ አፍሪካው ፕሪቶሪያ ከተማ በተካሄደው የርቀ ሰላም ስምምነት መሰረት የጠመንጃ ጩኸት ቢቆምም በአማራ ክልል የተጀመረው ግጭት ለኢትዮጵያና ለልጆቿም አስጊ መሆኑን አንድ የሰብአዊ መብትም ተሟጋች አስጠነቀቁ። በሰብአዊ ጉዳዮች ዙሪያ የሚያጠነጥነው የኢትዮጵያ የሰብአዊ መብትም ተከላካዮች ማዕከል ኢትዮጵያን ሂውማን ራይትስ ዲፌንደርስም ሴንተር ዋና ዳይሬክተሩ ያሬድ ኃይለማርያም ከእንግሊዝኛው የዲደብሊው ራዲዮ ጋር ባደረጉት ቃለ ለምልልስም ባለፈው ህዳር ወይም በፈረንጆቹ ኖቬምበር 2022 በደቡብ አፍሪካ በመንግስትና በህወሓት መካከል በተደረሰው ስምምነት የፖለቲካውና የግጭቱን ደመናን ይገፋል ብለን በርካታዎቻችን ተስፋ ብንሰንቅም የጠቅላይ ሚኒስትር አብይ አህመድ አስተዳደር በጦርነቱ ላይ የተሳተፉ የአማራ ፋናዎችና ምሁራኖችን ባለማካተቱ በተፈጠረው ስተትና ህወሓት በስምምነቱ መሰረት ትጥቁን ሙሉ በሙሉ ባለመፍታቱ በአማራ ክልል ውጥረቱና ግጭቱ እንዲቀሰቀስ ምክንያት ሆኗልም ብለዋል። ማነታቸው መግለጽ ያልፈለጉ የፋኖ ቃል አቀባይ ለዲደብሊው በሰጡትም አስተያየት በአማራ ክልል የተፈጠረው የሰብአዊ መብት ጥሰትና የነጻነት እጦትን ከግንዛቤ ውስጥ በመክተት የጠቅላይ ሚኒስትር አብይ አህመድን አስተዳደርን በትግል ገርስሰን ስልጣን ለኢትዮጵያ ህዝብ እናስረክባለን ማለታቸውን ዲደብሊው ጠቅሷል። የጠቅላይ ሚኒስትር አብይ አህመድ አስተዳደር ለጠረጴዛ ዙር ውይይትም በሩን አልከፈተም የሚል ወቀሳ ያቀረቡት የሰብአዊ መብት ተሟጋቹ አቶ ያሬድም አገዛዙ የአማራ ታጣቂዎችን በኃይል ለማንበርከክ ያደረገው ዘመቻ ከጠበቀው በላይ ግብረ መልስና መቋቋም ገጥሞታልን ብለዋል። በአውስትራሊያም ከርቴን ዩኒቨርሲቲ የሰብአዊ መብት ትምህርት መምህርና ተመራማሪ የሆኑትም ይርጋ ገላው ወልደየስም በበኩላቸው በኢትዮጵያ ውስጥ በአብዛኛው የአማራ ክልል የዘር ማጥፋት ዘመቻ እየተካሄደ ይገኛል፣ ያልተለመደ ሆኖ የዓለም አቀፉ ማህበረሰብ ስለዚህ ጉዳይ አያነሳም ሲሉም ቅሬታቸውን ገልጸዋል። እንደ ምሁሩ ገለጻ በአሁኑ ወቅት በክልል ውስጥ የአስቸኳይ ጊዜ አዋጅ በመታወጁ እየተካሄደ የሚገኙትን የጅምላ ግድያዎችን፣ የሰው አልባ አውሮፕላኖች ወይም ድሮኖችን ጥቃትና የሲቪሊያኖችን ጉዳትን የሚዳስሱ ዜናዎችም እየተሰሙ ይገኛሉም ሲሉም ተናግረዋል። የኢትዮጵያ የሰብአዊ መብት ኮሚሽን ኢሰመኮም በበኩሉ በሳምንቱ መጨረሻ ባወጣው መግለጫ በአማራ ክልል፣ በኦሮሚያ ክልልና በአዲስ አበባ መስተዳደር ከፍርድ ቤት ውጪ የጅምላ እስራቶች መካሄዳቸውን ዲደብሊው በዘገባው ላይ አካቷል። አቶ ያሬድ ኃይለማርያም በስተመጨረሻም አስተያየታቸው የኢትዮጵያ መንግስት ከተቀናቃኞቹ ጋር የፖለቲካ ልዩነቶቹን ካላጠበበ ኢትዮጵያ ወደ ሌላ ዙር የማያባራ የጎሳ ግጭት ልታመራለች ሲሉም ማስጠንቀቃቸውን ዲደብሊው አስምሮበታል። የጠቅላይ ሚኒስትሩ አገዛዝ በተቆጣጠራቸው መገናኛ ብዙሃን ዓለም አቀፍ ዘገባዎችን ጭምር በማዛባት ተራ የገጽታ ግንባታ ላይ መሰማራቱ እየተገለጸ ነው። በ2023 ዓ ም በአፍሪካ 10 አገራት መካከል ኢትዮጵያን ጨምሮ ቢዝነስ ለመስራት የማይመቹ መሆናቸውና አደገኛ መሆናቸውን የሚጠቅስን መረጃ ገልብጦ በማውጣት አገዛዙ በተቆጣጠራቸው መገናኛ ብዙሃን በ2023 ለቢዝነስ ተመራጭ ሆኖ 10 አፍሪካ አገራት መካከል ኢትዮጵያ አንዷ ነች ብለው ዘግበዋል። አፍሪካን ቢዝነስ ከሁለት ቀናት በፊት ባወጣው ዘገባ የኦክስፎርድ ዩኒቨርሲቲ ጥናትን መሰረት አድርጎ በያዝነው የፈረንጆቹ ዓመት 10 የአፍሪካ ሀገራት ቢዝነስ ለማካሄድ አደገኛ መሆናቸውን የዘረዘረ ሲሆን ከነዚህ መካከል ኢትዮጵያ በአራተኛ ደረጃ ላይ ትገኛለች። የአብይ አህመድ አገዛዝ የተቆጣጠራቸው የመንግስትና የፓርቲ መገናኛ ብዙሃን ኢትዮጵያ በ2023 ለቢዝነስ ስራ ተመራጭ ሆኖ 10 አገራት መካከል ቢዝነስ ኢንሳይደር አፍሪካ ትላንት ይዞት በወጣው ዘገባ ለዚህ ጥያቄ ምላሽ ሰጥቷል በማለት የተሳሳተ ዘገባ ይዘው መውጣታቸው አነጋጋሪ ሆኗል። አንዳንዶች በማህበራዊ ሚዲያ በግልጽ አፍሪካን ኢንሳይደር የኦክስፎርድ ጥናትን መሰረት አድርጎ ባወጣው መግለጫ አስሩ በ2023 ዓ.ም በአፍሪካ የሚገኙ ቢዝነስ ለማካሄድ አደገኛ አገራት መካከል ናይጄሪያ፣ ዚምባብዌ፣ ኢትዮጵያና ዲሞክራቲክ ኮንጎ ከአንድ እስከ አራተኛ ተርታ የተሰለፉ ሲሆን ኢትዮጵያ በሶስተኛ ደረጃ ላይ ሪስክ ኢንዴክስ ወይም አደገኝነታቸው በተገለጸበት ሰንጠረዥ ላይ መቀመጧ ተመልክቷል። በኦክስፎርድ ጥናት መሰረት በተለይም አስሩ የአፍሪካ ሀገራት ኢንቨስተሮች ገንዘባቸውን ሊያፈሱ የማይገባባቸውና አደገኛ ብሎ ከዘረዘራቸው መካከል ከናይጄሪያ፣ ዚምባብዌ፣ ኢትዮጵያና ዲሞክራቲክ ኮንጎ በተጨማሪ ሞዛምቢክ፣ ካሜሮን፣ ግብጽ፣ ኡጋንዳ፣ ጋናና አልጄሪያ የሚገኙ ሲሆን ኢትዮጵያ በሶስተኛ ደረጃ ላይ ትገኛለች። በእያንዳንዱ ሀገራት ያለው ሁኔታ የፖለቲካና ለቢዝነስ ምቹ የሆኑ ሁኔታዎች ጭምር የተገመገሙበት የኦክስፎርድ
ጥናት ከአንድ እስከ 10 በተሰጠ ደረጃ ኢትዮጵያ ከ10 7.64 በማምጣት በአደገኝነት ሰንጠረዡ 3ኛ ደረጃ ላይ ስትገኝ ናይጄሪያ 7.65 በማምጣት አንደኛ ደረጃ ላይ ትገኛለች። የአብይ አህመድ አገዛዝ በተቆጣጣራቸው የፓርቲና በመንግስትም በሚንቀሳቀሱ መገናኛ ብዙሃን ኢትዮጵያ ከ10 አፍሪካ ሀገራት ለቢዝነስ ተመርጣለች ከመለት አልፈው ለዚህ መስፈርት እንደመነሻ ሆነው የኪሳራ ሁኔታ አፍሪካ መሪ ሆነ የጸጥታ ጣልቃ ገብነት ሁኔታ እንዲሁም የአፍሪካ ሀገራት ለመጪው ጊዜ ፈሰስ የማድረግ ሁኔታዎች የሚሉ ይገኙበታል በማለት በሌላ ሰንጠረዥ የተሰጠን ማብራሪያ ኢትዮጵያ ለቢዝነስ ምቹ ሆናለች በሚል በሐሰት ማቅረባቸው ተጠቁሟል። የጠቅላይ ሚኒስትሩ አገዛዝ በተደጋጋሚ በአገሪቱ እየደረሰ ያለው ቀውስ ተጠያቂነቱን ገሸሽ ለማድረግ ሐሰተኛ ሪፖርቶችን በተደጋጋሚ ሲሰጥ መቆየቱ ሲያሰቅስ የቆየ ሲሆን ባለም አቀፍ ደረጃ ያወጡ ዘገባዎችን አዛብቶ በማቅረብም በተደጋጋሚ ስሙ ሲነሳ መቆየቱ አይዘነጋም። በትግራይ መስቀል በዓል አከባበር ላይ የክልሉ ግዚያ አስተዳደር መሪ ጌታቸው ረዳ የሐዘን ቀን እንደሚታወጅ ይፋ አድርጓል። በትግራይ ህወሓት መከላከያ ሰራዊት ላይ ጥቃት ማድረሱን ተከትሎ የተነሳው ጦርነት በአብይ አህመድ አገዛዝና በህወሓት መሪዎች መካከል የተደረገውን ስምምነት መሰረት አድርጎ ሰላም ከወረደስ በኋላ ለመጀመሪያ ጊዜ ከሶስት አመት በኋላ ተከበረ በተባለ የመስቀል በዓል ስነ ስርዓት ላይ የትግራይ ግዚያ አስተዳደር ፕሬዝዳንት ጌታቸው ረዳ የትግራይ ሰማዕታትን ለመዘከር ሐዘን ለማወጅ በተዘጋጀንበት ጊዜ በዓሉን አክብረናል በማለት በበዓሉ ላይ ተገኝቶ ንግግር ማድረጉ ተገልጿል። በጦርነቱ ሳቢያ ተስተጓጉሎ የቆየው የበዓል አከባበር በደቡብ አፍሪካ ፕሪቶሪያ የአብይ አህመድ አገዛዝና የህወሓት ያደረጉትን ስምምነት ተከትሎ ዘንድሮ በድምቀት መከበሩን ከትግራይ ወጡ መረጃዎች ይገልጻሉ። በትግራይ አደግራት በዛሬው ዕለት በተከበረው መስቀል በዓል ላይ በርከት ያለ ህዝብ መገኘቱም ተዘግቧል። ከጦርነት በኋላ የተከበረ በዓል በመሆኑ ለህዝቡ የስነ ልቦና የበኩሉን አስተዋጽኦ እንደሚያደርግ የሚናገሩ ወገኖችን የሚጠቅሱ ዘገባዎች ጊዜ አስተዳደሩ በቀጣዩ ሳምንት በጦርነቱ ህይወታቸው ያለፉ የቀድሞ ተዋጊዎች መርዶ በይፋ እንደሚነገርና ክልሉ የትግራይ ሰማዕታት ቀን ብሎ የሐዘን ቀን ለማወጅ ማሰቡንም ተናግሯል። ሰሞኑን በትግራይ በጌታቸው ረዳ የሚመራው በህወሓት የበላይነት የተቋቋመው ጊዜ አስተዳደርና በዶክተር ደብረጽዮን ገብረ ሚካኤል የሚመራው የአድዋን የበላይነት በህወሓት ውስጥ ለማስቀጠል ዛሬ የሚያስባል የሚባለው ቡድን በጦርነቱ ሳቢያ ህይወታቸው ያለፉ ወጣቶች መርዶን በተመለከተ ልዩነት መፍጠራቸው ሲገለጽ የቆየ ሲሆን ለተጨማሪ ጦርነት የተዘጋጀው ያለው ህወሓት ውስጥ ውስጡን ባለስልጣናቱ ጉቦ ጭምር እየተቀበሉ መርዶ ማርዳት መጀመራቸውና የልጆቻቸውን መጨረሻ ያላወቁ ወላጆች በየለቅሶ ቤቱ እየሄዱ ሐዘናቸውን እንደሚገልጹ ዘገባዎች ከትግራይ መውጣት ጀምረዋል። በቀጣዩ ሳምንት ይታወጃል በተባለው የሐዘን ቀን በጦርነቱ ሳቢያ የሞቱ የትግራይ ወጣቶችን ሁሉ ለቤተሰቦቻቸው ያርዱ አርዱ ወይም ሁሉም በለቱ ሐዘኑን እንዲወጣ ያድርጉ ለጊዜው ዝርዝር መረጃ አልወጣም። ህወሓት በጉልበት ተቆጣጥሯቸው የነበሩ ወልቃይትና ራያን መልሶ ለመቆጣጠር በደቡብ አፍሪካ ተደረገ ከተባለው ስምምነት በተቃራኒ ዛሬም ድረስ ከባድና ቀላል መሳሪያዎቹን ጨምሮ ታጣቂዎቹን ወታደራዊ ስልጠና እየሰጠ በራያና ወልቃይት አካባቢዎች አልፎ አልፎ ትንኮሳ ሲያደርግ የቆየ ሲሆን ከወልቃይትም ሆነ ከራያ አካባቢዎች ላይ ተወሰኑ አካባቢዎች ላይ ዛሬም የተጠናከረ ወታደራዊ ዝግጅት እያደረገ መሆኑን የሚጠቅሱ ዘገባዎች ሲወጡ መቆየታቸው አይዘነጋም። የህወሓት መሪዎች ወደ ልቦናቸው እንዲመለሱ ከዚህ በኋላ በጦርነትና በጉልበት ወልቃይትና ራያን መቆጣጠር ተጨማሪ ጥፋት እንደሚያስከትል ጥሪ ሲቀርብ መቆየቱ አይዘነጋም። የምዕራባውያን ፖለቲከኞችና ቱሪስቶች ፍልሰትም እየቀነሰባት የመጣችው ኢትዮጵያም ትኩረቷን ወደ ኮሙኒስት ቻይና ማድረጓም ተሰማ። የኦሮሚያ ክልል ቱሪዝም ኮሚሽን ኮሚሽነሯ ሌሊሴ ዱጋም ከቻይናው የዜና አገልግሎት ሺንሁዋ ጋር ባደረጉት ቃለ ምልልስም ቻይና ግዙፍ የቱሪስትም ገበያ በመሆኗ የቻይና ቱሪስቶችን በቋንቋቸው ማድሪን የሚያስተናግዱ ባለሙያዎችን በማዘጋጀትና ከአገራቸው መንግስት ጋር በቅርበት በመስራትም በርካታ የቻይና ቱሪስቶች ወደ እኛ አካባቢ እንዲመጡ እንጥራለን ብለዋል። እንደ ቱሪዝም ኮሚሽነሯን ገለጻ የቻይና መንግስት ኢትዮጵያ በአፍሪካ አህጉር የቱሪስቶች መዳረሻዎች መካከል በመዝገቡ ከ20,000 በላይ የቻይና ዜግነት ያላቸው ቱሪስቶች ባለፉት 3 ወራት ወደ ኦሮሚያ ክልል ለጉብኝት መጓዛቸውን በቃለ ምልልሳቸው ላይ ጠቅሰዋል። ትላንት በመላው ኢትዮጵያ በተለይ በአዲስ አበባ ከተማ በደማቅ ሁኔታ በተከበረው የመስቀል ደመራ ፕሮግራም ላይ ለወትሮው ስፍር ቁጥር የሌላቸው የውጪ አገር ቱሪስቶች ያለመታየታቸውን የተለያዩ ማቀፍም ተደራሽነት ያላቸው መገናኛ ብዙሃን የዘገቡ ሲሆን ለዚህ ምክንያቱ በሰሜን ኢትዮጵያ አማራ ክልልና በኦሮሚያ የሚታየው የሰላም እጦትም ስጋት ጋር በተያያዘ ሳይሆን እንዳልቀረም ገምተዋል።
በአማራ ህዝብ ላይ ጦርነት የከፈቱት ጠቅላይ ሚኒስትር በየቦታው የሚታዩ ችግሮችን በማየት ነገር ሁሉ ጨለማ አይደለም በማለት ዜጎች ላይ የሚፈጸምን ጭፍጨፋ ጨምሮ የሄዱበት ያለው መንገድ በኋላ የተሻለ እንደሆነ ገለጹ። ገዢ ብልጽግና ፓርቲ በማህበራዊ ገጹ ላይ ጠቅላይ ሚኒስትሩ ሰጡት ያለውን አስተያየት ያቀረበ ሲሆን በየቦታው የሚነሱ አንዳንድ ችግሮች እያየ ሁሉ ነገር ጨለማ የሚመስለው ወገን አለ ከየትኛውም ጨለማ በኋላ ግን ብርሃን አለ በማለት ጠቅላይ ሚኒስትሩ ሰሞኑን የኦሮሞ ፖለቲካ ሊቃን የገዢ ፓርቲ ባለስልጣናት ሲሰጧቸው የነበሩ ዘረኛ አስተያየቶችና የተወሰዱ ያሉ እርምጃዎችን መደበኛ ተግባር አድርጎ የመቁጠር አስተያየት አስፍረዋል። በቅርቡ በሳውዲ አረቢያ በአምባሳደርነት የተሾሙት ሌንጮ ባቲ ኦሮምኛ ቋንቋ አድርገውት በነበረ ንግግር በአሁን ወቅት በአገር ቤት በአማራ ህዝብ ላይ የተከፈተውን ህገወጥ ጦርነትና እየፈሰሰ ያለውን ደም ግምት ውስጥ በማስገባት ኦሮሚያ ያሉት አገር ለመፍጠር ልጅ ሲወለድ ደም ይፈሳል፣ ደም መፍሰሱ የዚህ አካል ነው በማለት እየተወሰደ ያለውን ጭፍጨፋና ህገወጥ ጦርነትን በመደገፍ ያደረጉት ንግግር ብዙዎችን ሲያነጋግር የቆየ ሲሆን ጠቅላይ ሚኒስትሩም በየቦታው ያሉ አንዳንድ ችግሮች ማለት በህዝብ ላይ ድሮን ጭምር በማሰማራት እየፈጸሙት ያለውን ጭፍጨፋ እንደ በጎ እርምጃና ተግባር ማየታቸውን ያሳያል ተብሏል። ከየትኛውም ጨለማ በኋላ ግን ብርሃን አለ በማለት በአገሪቱ ላይ የደቀኑትን ችግር እንደ ቀላል ጉዳይ በማየት ይልቁን እሳቸውና አገዛዛቸው የሄዱበት ያለውን ህገወጥ ተግባር ሁሉ ህጋዊ በማድረግ አቀበቱ ቁልቁለት አለው ትሁት ብንሆን ብርሃን ይታየናል፣ ደግ ብንሆን መንገዱን እናገኛለን፣ ይቅርባይ ስንሆን መሻገሪያው ይታየናል በማለት በአገሪቱ ላይ የፈጸመው ያለውን ትርምስ ወደ ጎን በማድረግ ከዚህ ባሻገር የሚታየውን ተመልከቱ ለማለት መሞከራቸው አስተያየቱን መሰረት አድርጎ አንዳንዶች ትችት ሰንዝረዋል። በሌላ በኩል በገዢው ብልጽግና ፓርቲ ማህበራዊ ገጽ ላይ ወጣው የጠቅላይ ሚኒስትሩን አስተያየት መሰረት አድርጎ የዘረቀው መዋቅር ሲፈርስበት፣ የሚልካቸው ወታደሮች ሲፈጅበት፣ ዓለም አቀፉ ጫና ሲደራረብበት፣ ብድር የሚያገኝበት ተቋሞች በራቸውን ሲዘጉበት፣ የተረታቸው ተረቶች አላልቅ ብለው በድቅድቅ ጨለማ ውስጥ ሆነው እርስ በርስ ሲቆዛዘሙበት ከቀሩት ተረቶቹ ላይ አብሽው እያለ ራሱን ያጽናናል በማለት ጋዜጠኛ ሱሌማን አብደላ አስተያየቱን ተችቷል። እመነኝ 33 ጥርሶችን ስታፋጭ ትውላለህ እንጂ እጅን ጠምዘን ለፍርድ እስከምናቀርብ ድረስ አንፋታም ያለው ጋዜጠኛው ጨለማ ውስጥ ሆነ ብርሃን አትመኝ፣ ከዚህ በኋላ ለአንተ የምትደምቅ ብርሃን የለችም፣ አጠገብህ ግን በእጅ የምታንቀሳቀሳቸው ሁለት ብርሃኖች አሉ፣ ምርኮኛው ብርሃኑ ጁላና አደግዳጊ ብርሃኑ ነጋ ናቸው በማለት ከየትኛውም ቋጥኝና ተራራ ስር የተደበቀ አንበሳና ነብር አለ፣ ያለ አንበሶቹና ያለ ነብሮቹ ፈቃድ የምትሻገረው ቋጥኝ ድንጋይ ተራራ የለም፣ 125 ሚሊዮን ህዝብ አታለ፣ 27 ሚሊዮን ረሃብተኛ ህዝብ የፈጠርክ፣ 2 ሚሊዮን ህዝብ በጥይት ጨፍጭፈ፣ 4 ሚሊዮን ህዝብ ያፈናቀልክ ሰው ደግ ሳትሆን መርዝና አረመኔ ተብለ ስምህ በዓለም አደባባይ ተሰቅሎልሃል በማለት ወንጀለኛን ይቅር ማለት ኃጢአትን ሃይማኖት ማድረግ ሲሆን ከፈጣሪም ህግ መውጣት ነው፣ ስለዚህ ለአንተ የሚደረግ ይቅርታ የለም በማለት ለአስተያየቱ ምላሽ ሰጥቷል። ጋዜጠኛው በትዊተር ገጽ አገዛዙ በአማራ ህዝብ ላይ የፈጸማቸው ያሉ ማንነት ተኮር ጥቃቶችና ህገወጥ ጦርነቶችን በማጋለጥ የበኩሉን አስተዋጽኦ እያደረገ ይገኛል። ጋዜጠኛው የትዊተር ዘመቻ በማድረግ በተደጋጋሚ የጠቅላይ ሚኒስትሩ አገዛዝ በአማራ ህዝብ ላይ እየፈጸመ ያለውን ማንነት ተኮር ጥቃት፣ ህገወጥ ጦርነትና የአገዛዙ ወታደሮች የሚፈጽሟቸውን ሰብአዊ መብት ጥሰቶች በተደጋጋሚ ሲያጋልጥ ቆይቷል። በኢትዮጵያን ማህከል በማህበራዊ ሚዲያ የሚደረገው የዘር ጥላቻ ቅስቀሳና በአገር ቤት ያለው ዘረኛ አገዛዝ እየወሰዳቸው ያሉ እርምጃዎች በውጭ ሀገር በሚገኙ ኢትዮጵያን ህይወት ላይም ተጽዕኖ እያመጣ መሆኑ ተገለጸ። በተለያዩ አረብ ሀገራት የሚሰሩ ኢትዮጵያን እህቶች በተለይም በጆርዳን የሚገኙ በብሔራቸው ሳቢያ ቀጣሪዎቻቸው ጭምር ጥያቄ እያነሱባቸው መሆኑን በመግለጽ ሁኔታው አስተካከው አስተያየታቸውን ገልጸዋል። ኦሮሞ በመሆኗ አረብ ሀገር ስራ አንቀጥርም ተብላለች። ይህ የኦሮሞ ህዝብ ላይ መድረስ ያለበት ሳይሆን በጽንፈኛው አብይና በጽንፈኞቹ የሆዲድ ስብስብ ላይ ነበር በማለት በአብይ አህመድ ዘረኛ አገዛዝ ሳቢያ በውጭ ሀገር በሚገኙ የኦሮሞ ብሔር ተወላጆች በተለይም በአረብ ሀገር ላይ በሰራተኛ ቅጥር ላይ የአረብ ሰራተኛ ቀጣሪዎች ጭምር የብሔር ምርጫ ውስጥ መግባታቸው ታውቋል። በአማራና ኦሮሞ መካከል ግጭት አለ፣ እናንተ አታስፈልጉም፣ ኦሮሞ ናችሁ፣ አማራ ናችሁ፣ ትግሬ ናችሁ፣ ማን ነው ከእናንተ የሚሻለው በሚል ቀጣሪዎች ጭምር የሚደርሳቸውን መረጃ መሰረት አድርገው ጥያቄ ማንሳት መጀመራቸውና በህይወታቸው ላይ ችግር እየፈጠረባቸው መሆኑን ወጣቶች በማህበራዊ ሚዲያ ጥሪ በማቅረብ እባካችሁ የብሔር ሽኩቻችንን ከማህበራዊ ሚዲያ ላይ እናውጣው፣ ከሀገራችን ለስራ መተን ስራ ያጣናለን በማለት ጥሪ አቅርበዋል። በፈጣሪ ስም ይህንን ቪዲዮ አንድ ግፋት በማድረግ ተባበሩ። በፈጣሪ ባይበልጥ ስደት ላይ ላላችሁ ልጆች፣ አረብ ሀገር ለምትኖሩ ሁላችሁም እኔ የገጠመኝን ነገር ልንገራችሁ። እኔ ፍረሽ ነኝ። ገና እንደመጣን ጆርዳን ምን ብዬ ተጠየቅኩኝ። ብሔርሽ ምንድን ነው ተብዬ ለምንድን ነው ምናምን ብዬ አልጠየቅኩም። በሰዓቱ የመጣው ነገር ቢኖር ምንድን ነው ምናልባት ሌላ ቋንቋ ተናግ
ተናጋሪ ቤት ሌላ ሰራተኛ ካለች አንቋችን እንዳናወራ ፈልገው ብዬ ይሄንን ነበር ያሰብኩትኝ ግን ምንድነው እነሱ እንደዛ አይደለም እናንተ ወጣችሁ እዚህ ቲክቶክ ላይ ሚዲያ ላይ በመትንጨራጨሩ ነገር አማራ እንዲነው ኦሮሞ እንዲነው መጥፎ በመታወሩት ነገር እሱን ነው እነሱ የሚያስ እኔ ይሄ አልገባኝም አይ እኔ አማርኛ ብቻ ነው የምናገረው ብያት መጣሁ ማለት ነው ከዛ ቤት ከመጣይ በኋላ የህቷ ሰራተኛ ነበረችና የህቴ ሰራተኛ እኮ ሄደች አለች እንዴ ለምን አልኳትኝ ከዛ ለምን ስላት አይ ኦሮሞ ስለሆነች ጥሩ አይደለችም አልፈልጓትም ሄደች አለች ከዛ እስኪ ምራጭ ከኢትዮጵያ ምራጭ ሰዋለችና ስልኳን አመጣችና ምራጭ በስማት ቀደም አማራ ነው ኦሮሞ ነው ትግሬ ነው ጥሩ የትኛው ነው ጥሩ አለች ከዛ እንዴ ምን ማለት ነው ሁሉም አበሻ ነው ሁሉም ኢትዮጵያ ነው ሁሉም ጥሩ ናቸው አልኳት አይ ኦሮሞ ጥሩ አይደለም አለች ለምን እንደው ጥሩ ያለው ነው አልኳት ለምን እንደው ጥሩ ያለው ነው አንቺ አረብ ነሽ ብዙ አረብ አለ ከናንተ መሃል ጥሩ መጥፎም ሰው አለ እኛም እንደዛው መጥፎም ጥሩም አለ እንጂ በብሔር ተለይተን አይደለም ጥሩና መጥፎ ምን ባሉ አልኳት አንድ ሳምንት ነው ያቆረፈች ስለዚህ እባካችሁ ከኢትዮጵያ መጥተው እዚህ ቢሮ ላይ የሚሰቃዩ ልጆች አለ ከዛ መጥተው እዚህ አንቀበላችሁም ኦሮሞ ናችሁ አማራ ናችሁ ስለዚህ እናንተ ጥሩ አይደላችሁ ተባለ እነዚህ እንደዚህ ቲክቶክ ላይ ወጣችሁ እስኪ እንትን አትበሉ ምሰቃዩት ማለት እዚህ ተሳሳ እዚህ ዝም ብለን እስከሽንት ቤታችሁ ለብሔር ብሔር ቆይ ምንድነው እሺ ምንድነው እኛ ሽንት ቤት ለማጠብ ጭራሽ በብሔር ተመርጠን እንታ እንዴ ሀገራችን ላይ በብሔር የምንሰቃየው አነሰ እንዴ ምንም በማታውቀው እኔ ባወራሁት ለምንድነው እናቴ የምትሞተው ለምንድነው አፋችሁ እናንተ ላይክ ሼር ከፈልጋችሁ ምነው ዘር ሰብካችሁ ነው እንዴ ቪዲዮ የምትሰሩት እንዴ ስንት ነገር አስቡ አስቡ ስንት ነገር ቪዲዮ የሚሰራበት ነገር አለ መልካም ነገር ሰው ልትወጁ የሚገባው በብሔሩ አይደል ሰው በመሆኑ በመልካም ስራው ነው እሺ ይሄን ነገር አስቡ እንዴት ነው ሽንት ቤት ለማጠብ ነው በዘር ተመርጭ መጣው አስቡ ይሄን ቪዲዮ ያየውላ ሼር ማድረግ እንዳት በፈጣን በጥቂት ስግብግብ ጠባብ ጽንፈኞች የኦሮሞ ፖለቲከኞች ምክንያት የኦሮሞ ህዝብ ዓለም መድረክ በመጪው ዓለም ሳይቀር ተለይቶ እንደመጥፎ መታየት መጀመር ማሳያ አድርገው የቆጠሩ ወገኖች የኦሮሞ ህዝብ የጊዜውን ቸበርቻቻ የውርድንብል የጭፍን ዘረኞች አገዛዝ በማየት ተከትሎ ሊመጣ የሚችለውን ችግር በማወቅ በህዝብ ላይ የደረሱ ያሉ ማንነት ተኮር ጥቃቶችን በጋራ ሊቃወምና ሊያስቆም እንደሚገባም ጥሪ ያቀረቡ ወገኖች አሉ። ይህ ሬዲዮ ኦክታይ መረጃ ምንጭ ነው። በአሜሪካ የተለያዩ ግዛቶች የሚገኙ ሰራተኞች ከደህንነትና ጥቅማ ጥቅም ጥያቄ ጋር በተያያዘ የተቃውሞ ሰልፍ በሚያደርጉበት በዚህ ወቅት በላስ ቬጋስ ከተማ የሚገኙ በሺዎች የተቆጠሩ ሰራተኞች የተቃውሞ ሰልፉን ሊቀላቀሉ መሆኑን አስታወቁ። የሰራተኞች ማህበራት ከትላንት በስቲያ ባካሄዱትም የድምጽ ውሳኔ ከደርዘን በላይ የሚቆጠሩ በላስ ቬጋስ ስትሪፕስ ላይ የሚገኙ የሆቴል ሰራተኞች ከቀጣሪዎቻቸው ጋር ከስምምነት ካልደረሱ የተቃውሞ ሰልፍ ለማድረግ ከስምምነት ላይ መድረሳቸውም ታውቋል። የክሊነሪ ማህበር ጸሐፊው ቴዲ ፕራፓጎር በሰጡት መግለጫ ከቀጣሪዎች ጋር አስቸኳይ ስምምነት ካልተደረሰ ለመጠነ ሰፊ የተቃውሞ ሰልፍ ለመውጣት በዝግጅት ላይ ነን ብለዋል። በርካታም ኩባንያዎችም ትርፋማ መሆናቸውን የጠቀሱት የሰራተኛ ማህበሩ ሹም ሰራተኞቻችንም ጆሮ ዳባ ልበስ እንዲባሉ አንሻም ሲሉ የሰራተኞች መብት ጥያቄ አስፈላጊነቱን አስተውቀዋል። የዓለም አቀፍም ቱሪስቶች መዳረሻ የሆነችው የላስ ቬጋስ ከተማ የሰራተኞች ተቃውሞ ሰልፍ ለማድረግ ማህበራቱም ከስምምነት የደረሱበት ከተማው ታዋቂውን የመኪና እሽቅድምድም ወይም ፎርሙላ 1ን በመጪው ህዳር እንደዚሁም የአሜሪካም እግር ኳስ ውድድርን ሱፐር ቦል በመጪው የካቲት ወር ለማስተናገድ በመሰናዱ ላይ መሆኗ ከፍተኛ ስጋትን ፈጥሯል። በኔቫዳ ግዛት ውስጥ ከ60 ሺህ በላይ አባላት ያሉት ከነዚህ መካከል 90% የሚደርሱት በላስ ቬጋስ ከተማ ውስጥ መሆናቸው የገለጸው የሰራተኞች ማህበር በአዲሱ የሰራተኛ ኮንትራክትም ሰራተኞችም ተጨማሪ ደሞዝ እንዲያገኙ ሰራተኞች የሚሰጣቸው የቤት ማስዋብ ጫና ወይም ኮታ እንዲቀንስ በደንበኞች ላይ የሚደረግ የወንጀል ባህሪያት ክትትል ላይ ትኩረት እንዲደረግ ሰራተኞችም እንደ ኮቪድ በመሳሰሉ በሽታዎች ምክንያት ከስራ ገበታቸው ሲገለሉ ዳግም እንዲመለሱ ሰራተኞች በስራ ላይ ሳሉ የሚደረግላቸው የደህንነትም ጥበቃ እንዲጠናከር የእንግዶች ክፍሎችን የመፈተሽ መብትም ግዴታዊ እንዲሆንም ጠይቀዋል። MGM ሪዞርት አሪያና ሎክዥየር MGM ግራንድ ኒውዮርክ ፓርክ MGMን ጨምሮ በአሁን ወቅት 22 የላስ ቬጋስ ስትሪፕ ንብረቶች ውስጥ የሚሰሩ ወደ 40 ሺህ ሰራተኞች የስራ ኮንትራታቸው ካለፈው መስከረም ወይም በፈረንጆቹ ሴፕቴምበር 15 2023 ጀምሮ መጠናቀቁም ታውቋል። በኔቫዳ ግዛት ውስጥ ባለፈው ሐምሌ ወር ብቻ ከካዚኖ ወይም ቁመራ 1.4 ቢሊዮን የአሜሪካን ዶላር የተገኘ ሲሆን ከነዚህ መካከል 835 ሚሊዮን ዶላሩ ከስትሪፕም ክለቦች መገኘቱን USA Today ዘግቧል። ፕሬዚዳንት ጆ ባይደን ከትላንትና እኩለ ቀን በሚሽጋን ክፍለ ግዛትም የተካሄደውን የመኪና አምራቾች ሰራተኞች ተቃውሞ በመቀላቀል የመጀመሪያው የአሜሪካ ተቀማጭ ፕሬዚዳንት መሆናቸው መዘገባችን ይታወሳል። በተባበሩት መንግስታት በኢትዮጵያ ጉዳይ ላይ
የተቋቋመ ሰባይ መብት አጣሪ ኮሚሽን የሥራ ጊዜው እንዲራዘም ዓለም አቀፉ የሰባይ መብት ተሟጋች ድርጅት ጠየቀ። በተባበሩት መንግስታት ድርጅት የተቋቋመና ኢትዮጵያ ሰባይ መብት ሁኔታን እንዲያጣራ የተቋቋመው ኮሚሽን በቅርቡ ያቀረባቸው ሪፖርትን ተከትሎ በኢትዮጵያ ሁኔታዎች አሳሳቢ መሆናቸውን በትግራይ ጦርነት ብቻ ሳይሆን በአሁን ወቅት በአገዛዙ ጦርነት በተከፈተበት በአማራ ህዝብ ላይም እየደረሰ ያለውን ጥቃት የገለጸ ሲሆን ሂደቱ አሳሳቢ መሆኑን የጠቀሰው ኮሚሽን የሥራ ጊዜ ያበቃል መባሉን ተከትሎ ዓለም አቀፉ የሰባይ መብት ተሟጋች ድርጅት ሂዩማን ራይትስ ዎች የሥራ ጊዜው እንዲራዘም ጥያቄ አቅርበዋል። በደቡብ አፍሪካ ፕሪቶሪያ የአብይ አህመድ አገዛዝና የህወሓት ባለስልጣናት ያደረጉትን ስምምነት ተከትሎ አገሪቱ ውስጥ የሚፈጸሙ የጦር ወንጀሎች በሰብዓዊነት ላይ የሚፈጸሙ ወንጀሎች መቀጠላቸውን የገለጸው ዓለም አቀፉ የሰብዓዊ መብት ተሟጋች ድርጅት የመንግስታቱ ድርጅት የሰብዓዊ መብት ምክር ቤት በኢትዮጵያ ጉዳይ አቋቋመ ዓለም አቀፍ የሰብዓዊ መብቶች ጥሰት መርማሪ ኮሚሽን ሰሞኑን ያወጣውን ሪፖርት በማስታወስ የኮሚሽኑ የሥራ ጊዜ እንዲራዘምና በኢትዮጵያ ውስጥ ከዚህ በፊት ጦርነቱን ተከትሎ በተፈጸሙና ዛሬም ድረስ እየተፈጸሙ ያሉ የሰብዓዊ መብት ጥሰቶችን መመርመሩን እንዲቀጥል ጥሪ አቅርበዋል። ዓለም አቀፉ የሰብዓዊ መብት ተሟጋች ድርጅት ሂዩማን ራይትስ ዎች ዛሬ ባወጣው መግለጫ በኢትዮጵያ እየተፈጸመ ያለው የመብት ጥሰት ተከትሎ እየተጎዱ ያሉ ግለሰቦችና ቤተሰቦቻቸው ትክክለኛ ምርመራ ፍትህ ሊያገኙ እንደሚገባ ተደጋጋሚ ጥሪ ማድረጋቸውን በማስታወስ ይህን ጉዳይ ለመፈጸም በአገሪቱ ያሉ ተቋማት ላይ እምነት እንደሌለም ጠቅሷል። የሰብዓዊ መብት ኮሚሽኑ የሥራ ጊዜ እንዲራዘም ከዓለም አቀፉ የሰብዓዊ መብት ተሟጋች ድርጅት በተጨማሪ ሌሎችም ጥያቄ ሲያቀርቡ የቆዩ ሲሆን የአውሮፓ ህብረት በበኩሉ በኢትዮጵያ ውስጥ እየተፈጸሙ ያሉ የመብት ጥሰቶችን አስታኮ የሚያደርገው ምርመራ እንዲቀጥል የመርማሪ ኮሚሽኑ ምክር ሐሳቦች ተግባራዊ እንዲሆኑ በማድረግና በኢትዮጵያ ላይ ሰብዓዊ መብቶች ምክር ቤቱ ሪፖርት እንዲሰማ የውሳኔ ሐሳብ በማቅረብ በኢትዮጵያ ሰብዓዊ መብቶችን ማስከበርና ተጠያቂነት እንዲኖር ለማድረግ ጥረት እንዲያደርግ ይኸው መግለጫ ይጠቅሳል። በተባበሩት መንግስታት ድርጅት ስር የተቋቋመው የሰብዓዊ መብቶች ጥሰት መርማሪ ኮሚሽን በጦርነቱ ግጭት በትግራይ ብቻ ሳይሆን በአማራ በኦሮሚያና በሌሎችም አካባቢዎች ከፍተኛ የመብት ጥሰቶች መፈጸማቸውን የአብይ አህመድ አገዛዝ አስቸኳይ ጊዜ አዋጅ ካወጀ ካለፈው ነሐሴ ወር ጀምሮ በአማራ ብሔር ተወላጆች ላይ የጅምላ እስር እየተፈጸመ መሆኑን ኮሚሽኑ በሪፖርት መጥቀሱን መዘገባችን አይዘነጋም። ዓለም አቀፉ የሰብዓዊ መብት ተሟጋች ድርጅት ሂዩማን ራይትስ ዎች ከዚህ ቀደም ወልቃይትን በተመለከተ ባወጣው የተሳሳተ የሰብዓዊ መብት ሪፖርት ወቀሳ ሲቀርብበት የነበረ መሆኑ አይዘነጋም። በሴት የአውስትራሊያ ዜጎች ላይ የማህፀን ምርመራ ያካሄደው የኳታር አየር መንገድ ይህ አይነቱን ተገቢ ያልሆነ እርምጃ እንደማይደግም ለአውስትራሊያ የተወካዮች ምክር ቤት አጣሪ ቡድን አረጋገጠ። አሶሴትድ ፕሬስ ዛሬ ከሲድኒ እንደዘገበው ከአውስትራሊያ ሴናት አጣሪ ኮሚቴ ፊትም የቀረቡት የኳታር አየር መንገድ ምክትል ኃላፊው ማት ሮውስ 13 ሴት የአውስትራሊያ ዜጎች ከዶሃ ኳታር ዓለም አቀፍ አውሮፕላን ጣቢያ ወደ ሲድኒ ሲጓዙ በአውሮፕላን ጣቢያው ሹማምንቶች የማህፀን ምርመራ ወይም ጋይኖኮ ሎጂካል ኤግዛሚኔሽን እንደደረገባቸው መድረጉን ተከትሎ አየር መንገዱ ወደ ሲድኒ ተጨማሪ በረራዎችን እንዳያካሄድ የአውስትራሊያ የትራንስፖርት ሚኒስትሯም ካትሪን ኪንግ አውስቶ ይህ ኢሰባዊ ድርጊት ለምን ሊከናወን ቻለ ሲሉም ጠይቀዋል። ለጥያቄያቸው ምላሽ የሰጡት የኳታር አየር መንገድ ባለፈው 2020 አውሮፓ ቁጥጥር አንድ የተወለደም ጨቅላ ከሐማድ ኢንተርናሽናል አውሮፕላን ጣቢያ በቆሻሻ መጣያ ገንዳ ውስጥ ተጥሎ በመገኘቱ የህፃኑ እናት ማነች የሚለውን ጥያቄ ለመመለስ ሲባል የአውስትራሊያም ዜጎችም የሆኑ ሴትም ተሳታፋሪዎችን የማህፀን ፍተሻም እንደተደረገባቸውና ከዚህ ቀደም ያልተለመደ ነው ያሉትን ይህ አሳዛኝ ድርጊትም ዳግም እንደማይፈጸም የኳታር አየር መንገድ ኃላፊው ለአውስትራሊያ የህዝብ እንደራሴዎች መርማሪ ቡድን ማረጋገጫም ሰጥተዋል። አምስት ሴት የአውስትራሊያም ተጓዦች በግዙፉ የኳታር አየር መንገድ ላይ በጠመንጃ ተገደን ያለፈቃዳችን የማህፀን ምርመራም ተደርጎብናል የሚል ክስም ከፍርድ ቤት ያቀረቡ ሲሆን አየር መንገዱ የሰጠው ምላሽና የይቅርታ ደብዳቤ አለመኖሩም ተበድናል ባዮቹም አውስትራሊያ ዜጎችም በሳምንት ከኳታር ወደ አውስትራሊያ 28 በረራዎችን የሚያደርገው የኳታር አየር መንገድ ከአውስትራሊያ ምድር አይደለም ከተቀረው ዓለም ተጓዦችን የማጓጓዝ ብቃት የለውም የሚል የቅሬታ ደብዳቤ ለአገሪቱ የትራንስፖርት ሚኒስትር መጻፋቸውን አሶሴትድ ፕሬስ በዘገባው ላይ አውስቷል። ባለቤቱን ለማታለል ሲል በሐሰት ታግቻለሁ ለፖሊስ አትናገር ያለው አውስትራሊያዊ በፖሊስ ተደረሰበት $16,000 ቅጣት እንዲከፍል ታዟል። አውስትራሊያዊ ግለሰብ በሐሰት ታግቻለሁ ካለ በኋላ ከውሽማው ጋር ጊዜ ለማሳለፍ ቆርጦ ለፖሊስ ጭምር እንዳትናገር በቴክስት መሴጅ የተማጸናት ባለቤቱ ለደህንነቱ በመስጋት ለፖሊስ ያሳወቀች ሲሆን ፖሊስ ደርሶበት
قطعات اندي كفلمت قالو تغلطوال با أستراليا بي نيوز ساوز ويلس ولونغونغ نواري هونو بول ليرا يهنن سيرا يزغاجيو يا عدي سامتو عزيمان بترار اقارو فانتا كليلا سيتغار لما سالف السبوسيون يسلا سامس تامتو قلل سبي فلسامو درقيت سي ملكتيك ويو فرد بيتم بوليس مرمرالا كايدبت أستر شي سوس متو سلاس عرات دولار لي نيوز ساوز ويلس بوليس اندي كفل تزاز مستطو تغلطوال يولونغونغ دانيا ليرا يقربو حساب በትንሹም ቢሆን አሳማኝ ምክንያት ነበር ያሉ ሲሆን ሌላ ባጋቾቹ ስር እንደሆነ በመግለጽ ለተዳራጋሩ የጽሑፍ መልእክት በልማከበት ወቅት እንደረፓና ቆጣጥር ታሳስ 31 2022 ዓ.ም ተብረት ሲሆን ጽሑፉ የፈጠራቸው አጋቾች እስከ ጠዋት ድረስ እንደሚያቆዩት ይገልጻል የተዳራጋሩ በሌክ ኢልዋራ ዲስትሪክት ፖሊስ ሪፖርት ያደረገች ሲሆን ፖሊስ ባደረገው ክትትል በሚቀጥለው ቀን ሌራን በትውልድ ከተማው ዳብቶ ሊያገኘው መቻሉና ሌራ ታግች ያለው ብሎ ያቀረበው ክስ ለመመርመር የፖሊስ መኮንኖች ለፍለጋ ከ200 ሰዓታት በላይ ያሳለፉ ሲሆን የስልክ ልውጦችን ለመፈለግና ለክፍያ 16218 ዶላር ገንዘብ እንዳወጡ ያገር ውስጥ መገናኛ ብዙሃን መዘገባቸውን ቢቢሲ ተክሷል ያገሪቱ ጋዜጣ ኢላዋራ ስታር እንደዘገበው ግለሰቡ መጀመሪያ ላይ በማይታወቁ የመካከለኛው ምስራቅ ወንዶች የተወሰደ መሆኑና በኋላ ላይ እንደለቀቁት የተናገረ ሲሆን ግለሰቡ በአሰቱን ጀራል ሌሎች ሰዎች እንዲመረመሩ ማድረጉና በሰባት አመት ስር ሊያስቀጣ የሚችል ክስ ቀርቦበት ጥሮር ላይ ታስሮ እንደነበርም ተገልጿል ሌላ ስራቱ የቀረለት ሲሆን የ3 አመት የማህበረሰብ ርማትና የ350 ሰዓት የማህበረሰብ አገልግሎት እንዲሰጥ እንዲሁም ለፖሊስ ካልሳ እንዲከፍል ትዛዝ ተሰጥቶበታል ከዚህ ጋር ተያያዥነት በሌላቸው ያልተፈቀደ የጦር መሳሪያ የተከለከለ የጦር መሳሪያና ጥይቶች ያለፈቃድ በመያዝ 3 ክሶች ጥፋተኛ መሆኑን ዘገባው አመልክቷል ዳኛ ማይክል ኦንግ የሌላን ድርጊት አጸያፊ እንዳሉት የአውስትራሊያ መገናኛ ብዙሃን የጠቀሰው ይኸው ዘገባ አመልክቷል የሌላ ጠበቃ አባስ ሶኬ በበኩላቸው የደንበኛው የስር ጊዜ በመቅረቱ ደስተኛ መሆናቸውን ገልጸው ከግጭቱ በኋላ ደንበኛው ብዙ እርምት እንደወሰደና የቤተሰቦቹና የአገሩን ድጋፍ ማግኘት እንደቀጠለ እንዲሁም ስኬታማ የማህበረሰብ አባል በመሆን ህይወቱን መቀጠል እንደሚፈልግ ጠበቃው መናገራቸውን ይኸው ዘገባ አመልክቷል በተያያዘ ዜና በኢትዮጵያ አልፎ አልፎ በአንዳንድ አካባቢዎች ላይ ያልታገቱትን ታግተናል በማለት ገንዘብ ለማግኘት የሞከሩ አንዳንድ ግለሰቦች በቁጥጥር ስር መዋላቸው ሲጠቀስ መቆየቱ አይዘነጋም የህብር ሬዲዮ ዶክተር ጀምጭ ነው ለዛሬ ያሉን ዜናዎች እነዚህ ናቸው ዜናውን ስታደምጡ ለቆያችሁ የህብር ሬዲዮ ቤተሰቦችና አድማጮች ምስጋናችን ይድረሳችሁ የህብር ሬዲዮ ኦፊሻል ሴቱብ ቻናላችንን ሰብስክራይብ ያላደረጋችሁ ሰብስክራይብ በማድረግ በተጨማሪ ሜዲያውን ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን ዶክተር ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን ላይክ በማድረግ ሼር በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን በድጋሚ እናመሰግናለን ጤና ይስጥልን